ነገር ግን ሁላችንም የምናመልጠው ነገር አይደለም። ሁላችንም ተርሚኔሽን እዚህ ጋር ነው ከተባልክ ያበቃል። ትራንዚሽን ነው ሞት፣ ትራንዚሽን ነው ሞት፣ ሽግግር ነው ሞት ወደ ተሻለ ዓለም የምንሄድበት እንጂ እስከ መጨረሻው ማለት ነው ከስመን ጠምን ተፋበት አይደለም። ቢኮዝ እኛ ዘላለማዊ ነን፣ ዘላለማዊ ነን። ኮንትራክት ፈርመ እንደመጣ ታውቋል። ለ40 ለ30 ለ60 ለ50 we don't know our termination ፍጻሜው መቼ እንደሆነ ኮንትራክታችን መቼ እንደሚያልቅ አናውቅም። አንዱ በትንታ አንደኛው በእንቅፋት አንደኛው ታሞ አንደኛው በሌላ ደዌ አንደኛው በጦር ሜዳ ሌላው በእንደዚህ የሰው ልጅ ይሞታል። አሟሟት ያማል እንጂ ሞት አያምም። የጀግና ሞቱ ደግሞ ሰርጉ ነው። ስለዚህ ምንም የሚያስፈራ ምንም የሚያስደነግጥ ምንም ተስፋ የሚያስቆርጥ ነገር የለም። ተርሚኔሽን ነው ከተባለ ነው በቃ ምን ችግር አለ? ሞት እየፈራት ኖር ሞት እየተፈራ ሞት እየታሰበ አይደለም እንኖረው። ምን ጊዜ ማለት ነው ነገ እቺን የብርሃን ቀን እንደማንመለከት አርገን ዛሬን በውበት መኖር አለብን። ያላማ ሰው ሆነ ነገ ከነገ ወዲያ 1000 አመት እንደሚኖር ነው የሚያስበው። አብሻ 1000 አመት እንደሚኖር ነው የሚያስበው። በጣም የሚገርመኝ ነገር ማለት ታይም እንደሌለ እንደረፈደበ አርገ ተጠቀም። አይኖችን ውበት አስለምዳቸው፣ ጆሮችን ጥሩ ነገር አስለምዳቸው፣ ባንደበት ትክክለኛ አቋምህን አንጸባርቅ፣ ትክክለኛ መልካም ነገር የተቀደሰ ነገር አውጣበት። እኛ ወደን አይደለም የመልስ ምትለው ምን ሰጠው? እኛ አልጀመርነው፣ እኛ እኮ አልጀመርነው የመልስ ምትለው ምን ሰጠው? የመልስ ምት ስንሰጥ ዘረኞች እንባላለን። የመልስ ምት ስንሰጥ ህዝብ ለህዝብ ታባላላችሁ እንባላለን። የነሱን ጉድ ስናወጣ፣ ገበናቸውን ስናዘራ፣ ሙስናቸውን ስንጠየፍ፣ እርኩሰታቸውን ስንጠየፍ፣ ዋልጌነታቸውን ስንጠየፍ፣ ጸረ ኢትዮጵያዊነታቸውን ስንጠየፍ፣ ስንመሰክር፣ ስናጋልጥ ዘረኛ እንባላለን። ለሌብነታቸው እንድናጨበጭብ፣ ለግድያቸው እንድናጨበጭብ፣ ለሚያሳድዱት ህዝብ እንድናጨበጭብ፣ ለግፍ ስራቸው እንድናጨበጭብ፣ ለሚዘርፉት ነገር እንድናጨበጭብ ነው እኮ የሚፈልጉት የፉኝት ልጆች። ሌብነታቸውን ስናጋልጥ ዘረኛ ነን፣ ድብን ያልኩ ዘረኛ ነን። ግድያቸውን እናጋልጣለን፣ እናንተ ዘረኛ ትላላችሁ። አዎ ድብን ያልኩ ዘረኛ ነኝ። ዝርፊያችሁን እጠየፋለሁ፣ አጋልጣለሁ። ይሄንን በማድረግ የዘረኛ ትላለ፣ ድብን ያልኩ ዘረኛ ነኝ። አንድ ክልል ሲለማ ሌላ ክልል እየደማ መሆኑን እያመሳከርኩኝ መረጃ እያቀረብኩ አቀርባለሁ። ይሄንን በማለቴ ዘረኛ ትላለ፣ ድብን ያልኩ ዘረኛ ነኝ። ንጹሃን መነኮሳት ሳይቀሩ የእምነት አባቶችን ሳይቀሩ እስር ቤት ውስጥ እየወረወራችሁ ስትጫወቱባቸው ይሄንን መመስከር ዘረኝነት ከሆነ ድብን ያልኩ ዘረኛ ነኝ። ወንድሞቻችንን በእስር ቤት ብልታቸው ላይ ውሃ እየቋጠራችሁ እያኮላሻችሁ ጥፍር እየነቀላችሁ ያለውን ግፍ በመናገራችን ዘረኛ የምትል ከሆነ ድብን ያልኩኝ ዘረኛ ነው። ምን ታመጣላችሁ? ላመንኩበት ነገር አንዲት ሰከንድ ዝም ሳታስብሉኝ፣ በእናንተ ኃይል ዝም ጭጭ ሳታስብሉኝ፣ በቃ እሺ ሳታስብሉኝ ተከርምቼ በኮንዶሚኒየም በቪላ በመሬት በረጣ ብር ማንነቴን የማልሰጥ አባቴ ልጅ ነኝ። ድርድር መጣ፣ ዛቻ መጣ፣ 10 ሞት ይምጣ፣ 9 ሞት ይምጣ፣ 9 ሞት ይምጣ የሚለው ዘፋኝ ማን ነበረ? ንገሩኝ ንገሩኝ። ያን ዘፋኝ ጌትሽ ማሞ ነው። 9 ሞት ምንድን ነው ርዕሱ የዘፈኑ? 10 ሞት ይምጣ ነው 9 ሞት ይምጣ ምንድን ነው? ንገሩኝ በእናታችሁ፣ ጻፉልኝ፣ ቴክስት አድርጉልኝ። እንዴ እንደገና እናንተ ወደ ማስፈራራት ትገባላችሁ? በጣም የሚገርመው ነገር የኔን ቪዲዮ ላይክ የሚያደርጉትን የሌላ አክቲቪስቶችን ቪዲዮ ላይክ ሼር የሚያደርጉትን ነፍስ ይማር ያሉትን እየፈለጉ ቀጣይ ተረኛ አንቺ ነሽ፣ ቀጣይ ተረኛ አንቺ ነሽ፣ ቀጣይ ተረኛ አንቺ ነሽ። አረ ጉራ አረ ጉራ አረ ጉራ አረ ጉራ አረ ጉራ ይውሰዳችሁ አሞራ፣ ይዘንጥላችሁ ቁራ። ዊ ጉራ
ማለት የሞታችሁ ፍጥረቶች ናችሁ ለአንድ ሰከንድ እንደሰው ማታስቡ ሞት እኮ ተርሚኔሽን እኮ ሆነ ይውሰደኝ አው ጌትሽ ማሞ ነው ርዕሱን ጻፉልኝ ግሱ ሙዚቃ ፈልጋለሁ ዘጠኝ ሞት ይምጣ የሚለው ርዕሱን ጻፉልኝ ደግ አደረኩኝ እሳደባለሁ እሳ አሁን ይሄ ምክር መምሰሉ ነው አይደል እሳደባለሁ ስለዚህ የኔ ስድብ እነሱን ስሳደብ የሚሰለች እንዲህ ብዬ አጣፍቼ ማለት ነው የነሳ መዝሙር ዘምርላቸው ሰው የሞተ እንድመርቃቸው የምትፈልጉ ሰዎች ውጡ ባስቸኳይ ሶስቴ ጮሃችሁ ውጡ በቃ ስሜቴ ነው ነይና ላይ ቪዲዮ ላይ ውጪና ወገን ሞቶ ንጹህ ሰው ሞቶ ምናልባት የምትመርቂ ከሆነ ውጪና ላይ ቪዲዮ ስሪ የሚያንተከትክ የሚያናድድ የሚያቃጥል ነገር ሲመጣ ማትሳደቢ ከሆነ ካንቺ ትምርት ወስዳለ ለምንድን ነው ማልሳደበው አጋሚዶ ሽፍታ የጉግማንጉ ውላጆች ይሄ ምርቃት ነው ስድብ ነው እሳደባለሁ እነሱ እኮ ሊመረቁ አይገባቸው ስለዚህ እዚህ ጋር አጉል ልሰብኩ የምትፈልጉ ግብረገብና ጨዋነት ልሰብኩ የምትፈልጉ ሰዎች ማለት ነው ባስቸኳይ ሶስቴ ጨዋታ ውጡ እንዲህ አይነት የተለሳለሰ ይሄ የማያዋጣ ትህትና ገደል ግቡ ቀቅላችሁ ሁሉት ማን ጠራሽ ሲጀመር ማለት ነው ተባረክ ተባረኩ እንከባበር ነው የሚለው አይደል በኋላ ጋብዛችኋለሁ እኔ የሚያዳምጠኝና ማዳምጠው እንጂ ይሄ የተለሳለሰ ምክር መክረኝን አልፈልግም እኔ ብጮ ባግ ምን ብል ስሜቴ ልትረዳ ይገባል ላይ ቪዲዮ ኤዲት ኦዲት አይደረግ ስለዚህ እዚህ ጋር ማለት ነው አዎ ስድብ ጥሩ አይደለም ስድብ እንመርቃቸው እንዴ ታዲያ ገለውብንም እንደው ልብ ስጣቸው አስራውንም ልብ ስጣቸው እሱም ታዲያ አውደ ምረት ላይ ሄዳችሁ ለምን አሰብኩ ምን እኮ አውደ ምረት አይደለም እኔ እኮ ካህን አይደለሁም እኔ ሰባኪ ወንጌል አይደለሁም እኔ ፓስተር አይደለሁም እኔ ሼክ አይደለሁም ኢትዮጵያዊ ነኝ ስለዚህ እንደፈለኩ ነው የምናገር ጫዋ ለመሆን ሞክራለሁ እኮ እኔም ብልግና እኮ ማለት ነው በጥጡ አልጠባውትም ስድብን በጥጡ አልጠባውም በጣም ስነ ስርዓት ያለኝ ኢትዮጵያዊ ነኝ ይሄ ስሜት ግን ከምን መጣ ብለ ማትረዳ ቆንክ ሶስቴ ጮህ ወጣ ብያለሁ ሶስቴ ጮህ ወጣ በቃ ምን ታጨናንቃለህ ኔትወርክ አትያዛው አታስቁኝ በእናታችሁ ይሁን በጣም እየተማማቀን ያለንበት ሰዓት ላይ ማለት ነው ዝም ብላችሁ ምን አለበት እንደው ቁሌቱ ምናምን ነገር ተሰውት ጀልታላችሁ እንዴ ባንዳዎቹ መለሳለስ ይዘዋል እኔ ቁሌቱ ደረሰ ስልሱ ደረሰላለሁ ውሃ ሞጀረበት እንጀራ አቅርቤ ልበላስል ማለት ነው ዋይ ነው የሚሞጀሩ ሰዎች ሶስቴ ጧት ውጡ ነገር ያለው እንደዚህ ነው ዘናፈታ ያለ ነው ይቅርታ ወዳጄ ስለ ምክር አመሰግናለሁ እኔ ስሜታዊ ነኝ እቺን ስሜቴን ተቆጣጥሮና ቋጥሮ በትህትና መቋሜን ይዤ ካፖርት ለብሼ ክብ ኮፍያ አድርጌ እንደው የማስቀድስ የማወድስ ሰው እስኪያረገኝ ድረስ ታገሰኝ በእናት አገሬ ነጻ እስክትወጣ ድረስ ምላሴ ሊያዳልጠኝ ከአንደበቴ ሊያመልጠኝ ከሌላ ቦታ ያመልጠኝ እንጂ ካፌ አመልጠኝ አላውለ ካል አልገባም እኔ ጋፌ አመልጠኛል ይሄ ጉግማንጉክ ስርዓት እስካለ ድረስ ይሄ ጉግማንጉክ ስርዓት እስካለ ድረስ ካፌ አመልጠኛል እንደው ከሌላ ቦታ እንዳመልጠኝ ጸልዩልኝ እግዚአብሔር እኔ ማለት ነው ቶሎሳ ማለት ነው በጣም በቃ እንዳንተ ቦንኩኝ ለው ነበር ማለት አይሳደብም ነበር ምንም አይሳደብም ሰው ክፉ አይወጣም ኦኬ እሺ ምናምን ይላል አይ እኔ ምን እንዳንተ ነበርኩኝ ይያልከኝ እኔ እሷ ገና እንግዲህ የተማማቀሽ ነው ቶሎሳ
ትህትናውንም ብልግናም ጥሩ እንዳልሆነ ከኛ ትምርት አግኝታለች። በትህትና ስትመለስ በትህትና ሲመለስ በትህትና ሲመለስ ሲያስተናግድ እቀና ጀመርኔ እንዴ ምን አለበት እግዚአብሔር ወይ ምን አለበት ዝግ ተብታብችልኝ እንዴ ጥሩ ተናግሬ ለምን እዚህ ጋር ምንጫጩት ናቸው እንድንሳደብ የሚያደርጉንና እኔ ግን እንዴ ነው በቃ ዛሬ ምንም ነገር ሳልሳደብልና ምን ላርግ እኔ ምን ላርግ ያመልጠኛል እኔ ሌላ ነገር አምልጠኝ እንጂ ምን ላርግ እና ከዛ የሆነ ታይም ላይ ሳይ ቶሌ ማለት ነው ማስተሯን ይዛ ማስተር ሷን ሰርታ አይዋት ማለት ነው ትግስት ማፊሽ ቃላት መብረጥ ማፊሽ በቃ እንደኔ ሆና ቁጭ አለች ቶሌ ማለት ነው እንዲ እኔ ወደ አንተ ልመጣ ስላችሁ ወደ እኔ መጣ ብዬ ማለት ነው በሳቅ ለወጣ ወይኔ ቶሌ ወደ አንተ ጫውነት ልመጣ ስል ወደ እኔ ጫውነት መጣ በቃ የኔ ጫው ነኝ መቼም አንተ ጫውነ ያረ ጓደኛዬ በቃ ለካ ላይቭ ቪዲዮ ማረገን ነገር የለም ሚስቶ ቀቅል እንቁላል ቁጭ ቁጭ ዱለት ምናምን ማን ሆነው ነገር የለም እና ባካችሁ ታገሱ ይሄ ኤዲት አይደረገ እዚህ ጋር አባት የሚሳደባለ እናት የሚሳደባለ ሚስት የሚሳደባለ ደም ሚስትና በመሬት ደሞ በእናት እኔ እናት እንድትሁን ብዬ ተሳድብ ያላቅም በእውነት ነው ብላችሁ ናዝሬት ያው ፓፒ ይመስክር ናዝሬት ላይ ያደኩት እኔ እናት ብሎ ያኛውን ነገር ተጠቅሜው አላቅም በእውኑ ከናዝሬት መልካም ነገር ሊወጣ ይችላልን ይላል መጽሐፍ ቅዱስ ኢየሱስ ክርስቶስ ከእንትን ስለወጣ ከናዝሬት ምንድን ነው የተባለው መልሱ ናና አይ ነው የተባለው ስለዚህ እኔ ይሁ እኔ እናት እንድትሁን ብዬ አላደኩም እናት እንድትሁን ብዬ አላደኩም በእውነት ነው ብላችሁ ያኛውን ከጽል አልተጠቀምኩምና ያስብላል በጣም ብዙ ሰዎች ሲሉ ሰምቻለሁ እና አረ በስመ አብ እንጂ እኔን ታዲያ ተሳደብኩልኝ እንንትና አሉ እኮ በጣም በጣም የመጨረሻ በስመ አብ እንደወረደ ቶሌ እንደው በጣም ስነ ስርዓት አለው እኮ እንደውም የቆጠመላቸው ነርበስ ያረጉት አንዳንድ ጊዜ ለበስ ያረጋቸዋል ዳሰስ ቆረስ ያረጋቸዋል እኔ ያው ችግር አለብኝ በቃ ማለት መክሬ ራሴን መክሬው ዘክሬው ገባና በቃ ዛሬ ምናምን ነገር በቃ ልክ እንደ ቶሎሳ ነው በቃ ጨዋ መሆናለ ዝም እምመከረው እንደው ቶሎሳ ነው ተው ያልፋል እኮ አይሰማችሁም ምንም አይመስለውም ነበረ የምባለው ማለት ነው ቴምፕላስ ዋት ቴምፕላስ ቱ ያለ ስትመጣ ዞሬ እኔ ወደ እሱ ልርስል እሱ ወደ እኔ ሲመጣ ተገናኘን መስመር ላይ ማለት ነው በቃ ያው ጢቆ ጢቆ ብቻ እንሳደብ ሌላው ከባዱን ነገር ለሌሎቹ እንተውላቸው ምናምን ብለን ትተናል እና ምን ለማለት ነው እየሳቅን ነው የምናስገባው እኛ ሰው ሞቶብንም አንገት ደፍተን አቅማምተን ፈርተን ተንበጫብጨን ተስፋ ቆርጠን ዝለን ወደዋራ ምን መለስ ሰዎች አይደለም እየሳቅን እንታገላቸዋለን በሞታችን ላይ እንኳን ባለድሎች ነን ጀግኖቻችን ወድቀው እንኳን ባለድሎች ነን አሸናፊዎች ነን በርግጠኝነት ማለት ነው የነብሮ ደም በስንት እንደሚመነዘር የወቅቱ ገበያ በሚያወጣው መረጃ መሰረት እያንዳንድሽ ታገኛለሽ መረጃው ለማንኛውም ባንዳዎቹ ይሄንን አንበሳ በግፍ እንዲገደል ካደረጉት በኋላ እየተርመጠመጡ ቤት ለቤት እየተርመጠመጡ ላይክ እና ሼር የሚያደርጉትን ነፍስ ይማር የሚሉትን እናዝናለን የሚሉትን ሞት ለዘረኞች የሚሉትን ልጆች በዘመቻ የትግሬ ወሮ በሎቹ ማለት ነው ማንንም ሌላ አይደለም እዚህ ጋር መጠቀመው ቃል ትክክለኛ ነው ትግሬ ብቻ ነው ትግሬዎች ናቸው ያስፈራሩ ሰው ሁሉ በዘመቻ ያስፈራሩ ያሉት ትግሬዎች ዝምባይ ዝምባል የሱን ቪዲዮ ሼር አታርክ ይሄ ነገር ምናምን እያሉ ማለት ነው እና ገረመኝ እኔ በጣም ሴቶችን አረብ ሀገር ያሉ ሴቶችን አውሮፓ አሜሪካ ያሉትን ሰዎች አቁሙ
ምን አባሽ ነው ቀጥሎ አንቺ ነሽ ተረኛ አንተ ነህ ተረኛ እየተባለ ነው ወገ አልተገቡም ገለውን ስላልተገቡ እኛም ሞተን ስላል አበቃል አሁንም ጥጋብ ያነፋባቸው ነው ስለዚህ ደም በደም ነው የሚመለሰው ይሄ ምንም ማሽቋለት ማሽሞንሞን ማፈር ምናምን አያስፈልግም ደም በደም ይመለሳል በርግጠኝነት እደግመዋለሁ ደም በደም ይመለሳል የሚይዙት የሚጨብጡትን አጣው እንቅልፍ አጣው እየተደናበሩ አሁንም ማለት ነው ቀጣይ አንቺ ነሽ ቀጣይ አያደርጉትም እኮ አያደርጉትም እኮ እነሱ እኮ አያደርጉትም ፍለፊት እኮ አያደርጉትም ወንድ ሲኖርባቸው አይደል እንዴ ሱሬ ለበሰ ሲኖርባቸው አይደል እንዴ ልብ ያለው ሲኖር አይደል እንዴ ይሄ ቅጥረኛ በመዝዛት ምን በየተካሉበት አይደል እንዴ ለጣሊያን የሚያፈለድዱ ሰዎች አይደሉ እንዴ የጣሊያን እግር ልሰው አገር የሚያሰረሱ ሰዎች አይደሉ እንዴ ምንም ሳይቸግራቸው ግብር አይከፍሉ ለየትኛው መንግስት ግብር ከፍለው አያውቁ ማንንም ሄዶ የበደላቸው የለም ቁጥር አንድ ጣላት ግን አማራ ይሏል በማኒፌስቶቹ አማራ ይሏል ዛሬም አማራ ይያሉ ነው ኤርትራ ወገናችን ነች ኤርትራ ይወደናል ከኤርትራ ጋር የትግራይ ህዝብ ሆይ ተብሎ በዘመቻ መልክ ማለት ነው ቁጥር አንድ ጣላት አማራ ነው ተብሏል አሁንም አድሰውታል አክቲቪስቶቹ ማንንም አይደለም ቁጥር አንድ ጣላት አማራ ነው አሉ አማራ ምን አርጓል ስትሏቸው ንብረቱን አዘርፈዋል ሀብቱን ተወርስቶበታል መብራት ሰጥቷል ለትግሬ እህል ጥራጥሬውን ሰጥቷል ማርቅሌውን ሰጥቷል ከብቱን ሰጥቷል መሬቱ ተዘርፏል ጥሬ ሀብቱ ተዘርፏል ልጆቹ ትግራይ በረሃ ውስጥ እየተቀጠቀጡ ናቸው ምን አደረገ አማራ አማራ የናንተን ራህ አራግፎ ከካቹን አራግፎ እንደሰው እንድታስቡ እንደሰው ላትም ባትም ጡትም እንዲኖራችሁ ያደረገ ምስኪን ህዝብ ዛሬ ግን አማራ ላይ ማለት ነው ታቀረሻላችሁ የትግሬ ወንበዴ አክቲቪስቶች አሁንም እየተናገሩ ያሉት ንቃ የትግራይ ህዝብ ንቃ ቀንደኛ ጥላት አማራ ነው አሉ አሁን የዚህ ልጅ ሞትና አማራ ላይ መዛት ምንም የሚያመጣው ነገር አለ ምንም የሚያገናኘው ነገር ነው ሞተንም ይፈሩናል እየገደሉንም ይፈሩናል ስለዚህ እኛ ደግሞ መግደል ስንጀምር ምን አይነት ያይቁ ጉርጓድ ውስጥ ይግቡ ወይ ምንስ እንደሚገቡ እናያቸዋለን በጣም ያሳቀኝ ማለት ነው ዘግይቶ የመጣው የኤምባሲ መግለጫ ዘግይቶ ማለት ነው ይሄን አንድ ትግሬ ሞቶ ቢሆን ኖሮ ባንድራ ዝቅ ይላል መድፍ ሁሉ ሊተኮስ ይችላል ዘግይቶ የመጣው ዘግይቶ የመጣው የኤምባሲው መግለጫ አንጀት የሚበጥስ እንጂ አንጀት የሚከተል አይደለም ሲጀመር ኤምባሲን ያስገደለው እናገራለሁ ሲጀመር የትግሬ ኤምባሲ የኢትዮጵያ ኤምባሲ የላትም አይደለም በደቡብ አፍሪካ በአለም ላይ ኢትዮጵያ ኤምባሲ የላትም የትግሬ ቅጫማም የተሰበሰበበት ኤምባሲ ለትግሬ ወንበዴ የሚያጎበድድና የሚያፈነድድ ከርሳደርና ሰምቷደር የተሰበሰበበት አጋሰስ የተሰበሰበበት ኤምባሲ ዝምበል ዘረኝነት ጥሩ አይደለም ትላለህ አንተ የነሱን ጉድ ስንናገር ዘረኝነት ይላሉ የነሱ ሌብነት ግድያቸውንና ክፋታቸውን ስንናገር ዘረኝነት ይላሉ ከበሮ እንደልቅላችሁ ስትገሉን ስትዘርፉን ከበሮ እንደልቅላችሁ የውሻ ልጆች የኤምባሲው መግለጫ በጣም ነው ያሳቀኝ እዚህ ጋር ያላችሁ የፉኝት ልጆች በተቻለ መጠን ማለት ነው ሌላ እርምጃ ሳይወሰድ ሶስቴ ጮሃችሁ ውጡ ብያለሁ ተናግሬያለሁ እንዲህ ይላል በአቶ ገዛኝ ገብረ መስቀል ነብሮ በደረሰው ድንገተኛ ሞት የተሰማንን ድንጋጤና ሐዘን እየገለጽን ለቤተሰቦቹና ለወዳጆቹ መጽናናትን ይመኛል ይላል ኤምባሲ በአቶ ገዛኝ ገብረ መስቀል እጃቸው ያስገቡ ግለሰቦች በህግ እንዲጠየቁ የበኩላችንን ድርሻ የምንወጣ መሆኑን ኮዲው ለመጠቆም እንወዳለን ሁለተኛ ስላቅ በሌላ በኩል ይህንኑ አሳዛኝ ክስተት ለፖለቲካ ፍጆታ ለማዋል የሚደረግ እንቅስቃሴ ከሰባዊነት ያፈነገጠ መሆኑን እየገለጽን በዚህ ድርጊት መንግስተንና ማህበረሰብን መወንጀል ወንጀል ፈጻሚው በትክክል እንዳይለይ አቅጣጫ የሚያስጥ መሆኑን ከወዲው ለመግለጽ እንወዳለን ይላል ስላቅ ነው
ይሄ ሁሉ ስላቅ ነው። የትግሬ ደደብን ከለላ ለመስጠት በኤምባሲው የተረቀቀ ስላቅ ነው። ሲጀመር የተሰማንን ድንጋጤና ሐዘን እንደው ደንግጣችሁ ሞታችኋል። አዛችሁ አስገድላችሁ ደነገጣችሁ። እናንተ ልጆችን አሳድግ ብላችሁ ዝታችሁበት እናንተ ሐዘን ተሰማችሁ። እናንተ ደነገጣችሁ። የተሰማንን ደስታና እርካታ ተብሎ ይስተካከል። የተሰማንን ድንጋጤና ሐዘን በሚለው ፋንታ የተሰማንን ደስታና እርካታ ብላችሁ ነው መጻፍ ያለባችሁ። ከእናንተ የሚወጣው ይሄ ነው። ገብቷችኋል አይደል? ከእናንተ የሚፈለገው ነው። የትግሬ ደነዝን፣ የትግሬ ደደብን፣ የትግሬ ሙሰኛ ወንጀለኛ ነጋዴዎችን አጥፋችሁ የትግሬ ሰላይ ኮሚኒቲውን የሚሰልል ሰምቶ አደር አብሮ እየበላ እየጠጣ አማራና ኦሮሞን የሚያስለቅም አጋሰስ የፉኝት ልጆችን ከለላ ሰጣችሁ ካስገደላችሁ በኋላ ድንጋጤና ሐዘን የተሰማንን ድንጋጤና ሐዘን የሚለውን ደስታና ፈንጠዝያ ብላችሁ አስተካክሉት ባስቸኳይ። ከዛ ለወዳጆቹ መጽናናትን ይመኛል ይላል። ለወዳጆቹ እንኳንም አንጀታችሁ ተቃጠለ የሚለውን መልእክት ለማስተላለፍ ይወዳል በሚለው ይስተካከል። በአቶ ገዛኸኝ ገብረመድኅን እጃቸውን ያስገቡ ግለሰቦችን በሕግ እንዲጠየቁ የበኩላችንን ድርሻ የምንወጣ መሆኑን ከወዲሁ ለመጠቆም እንወዳለን። ከአሁኑ ማሸሽ ጀምረው፣ ከአሁኑ ከለላ መስጠት ጀምረው፣ ይሄንንም ከቀናት በኋላ ያወጡት መግለጫ ሳይሆን ማላገጫ ምነው ዝም አላችሁ የሚል ነገር ስለመጣባቸው አሁን ማለት ነው በሕግ እንዲጠየቁ እጃቸውን ያስገቡ ኢማጅን እጃቸውን ያስገቡትን በሕግ እንዲጠየቁ ለማድረግ ይሄንን ፎግረ ብላ ነብሮን ለማስገደል እጃቸውን ያስገቡ የኤምባሲ ሰራተኞቻችንና የትግሬ ወሮበሎችን ለማሸሽና ከለላ ለመስጠት ጥረት እያደረግን ነው በሚለው ይስተካከል። የትግሬ ኤምባሲ ውስጥ የተሰገሰጋችሁ ይሄንን ማላገጫ ያወጣችሁ የፉኝት ልጆች፣ በሌላ በኩል ይላል ይህንን አሳዛኝ ክስተት ለፖለቲካ ፍጆታ ለማዋል የሚደረግ እንቅስቃሴ ከሰብአዊነት ያፈነገጠ መሆኑን እየገለጽን ይሄ ድርጊት ከፖለቲካ የፖለቲካ ፍጆታ ሌላ ምን ፍጆታ ይምጣ? በሴት ነው የተጣላው ነብሮ? በዝርፊያ ነው? በሀብት ነው? በገንዘብ ነው? በቁማር ነው? በመጠጥ ቤት ነው? ከፖለቲካ ፍጆታ እናንተ የምን ፍጆታ ፈልጋችሁ ነው ያስገደላችሁት? በፖለቲካ አመለካከቱ ነው እንጂ አልቆረሰባችሁ አልወረሰባችሁ። ድምፁን ከማሰማት ከመከራከር ውጪ፣ ለድምፅ አልባዎች ድምፅ ከመሆን ውጪ የእናንተን የወረበላ የደደቢ ሽፍቶችን በአገራችን ህዝቦች ላይ የምትሰሩትን ግፍና ተንኮል አጥያት ከመናገር ውጪ የሰብአዊ መብት ተከራካሪ ከመሆን ውጪ ምንድን ነው ያደረገው? ተቆሰባችሁ? ድንጋይ ወረወረባችሁ? ለፖለቲካ ፍጆታ ለፖለቲካማ ፍጆታ ፈጅቷችሁ ነው እሱንም እንደዚህ የፈጃችሁት ያስፈጃችሁት። የደደቢት ደነዝ ፕሪቶሪያ የምትገኝ የትግሬ ኤምባሲ ያወጣው ማላገጫ ለፖለቲካ ፍጆታ ለምን ፍጆታ እናውለው? እናንተ ለምን ነበረ ይህንን የሞት እቅድ ያቀዳችሁለት የዛታችሁበት? ልጆችን ብታሳድግ ይሻላል አርፈ ተቀመጥ ያላችሁት ለምን ልታረጉት ነበረ? ምን ልታረጉት ነበር? ከሰብአዊነት ያፈነገጠ መሆኑን እየገለጽን እናንተ የልጆች አባትን ሜዳ ላይ ስታስገድሉ ሰብአዊነት ነው? ሰብአዊነት ማለት ነው ደሙን ማፍሰስ ሰብአዊነት ነው? ስለሱ መመስከር ስለሱ መሞገት ግን ከሰብአዊነት ያፈነገጠ ወንጀለኞችን መሟገት የትግሬ ወሮበላና የኤምባሲ ሴራና ሴረኞችን ማጋለጥ እናንተ ማለት ነው የኢሰብአዊ ድርጊት ነው። የእናንተን ተንኮል የእናንተን ሴራ የእናንተን መረብ መነካካት ኢሰብአዊ ድርጊት ነው። ነብሮን ግን ሜዳ ላይ ደሙን ማፍሰስ የልጁ ከልጆቹ መነጠል ከዓላማው ማሰናከል ለእናንተ ሰብአዊነት ነው? እንዲህ ናችሁ የደደቢት እርኩሳን ጸረ ኢትዮጵያውያኖች፣ እንደዚህ ነው የምታስቡት። የኤምባሲ ደነዞች ከርሳም ባንዳዎች፣ እንደዚህ ነው የምታስቡት። ኢሰብአዊ ድርጊት ያፈነገጠ መሆኑን እየገለጽን በዚህ ድርጊት መንግስትና ማህበረሰብን መወንጀል ይላል። መንግስት የትኛው መንግስት ናችሁ እናንተ? የትኛው መንግስት ናችሁ? ማህበረሰብ የምትሉትስ ማን ነው? የኢትዮጵያን ኮሚኒቲ ከሆነ አትወክሉ። መንግስት የምትሉት ከሆነ የትግሬ እርኩስ ደመቃጭ ስርዓትን እንጂ የኢትዮጵያ መንግስት የላትም።
የትግሬ ሽፍታ ቡድንን ለመከላከልና የደደቢት ተኩሳንና ከትግሬ የተወለዱ እነዚህ ነቀዞችን የትግራይ ተወላጅ በመሆናቸው ብቻ በድንቁርና የተሞሉት በዘረኝነት የታወሩት ከለላ ለመስጠት ወንጀል ወንጀል ፈጻሚው እንዳይገኝ ያደርጋል። ልታሽሽዋቸው ልታሸሹ ስለፈለጋችሁ ቀጥራችሁ ያስገደላችሁትን ሰውዬ እንዲሸሽ ስላደረጋችሁት ብዙ ብር ስለከፈላችሁት እንጂ ከጥቁር አፍሪካዊ ጋር ነብሮ ጸብ የለው። ከዛ ወጣት ልጅ ጋር ጸብ የለው። ያስገደላችሁት እናንተ፣ ያሸሻችሁት እናንተ የፉኝት ልጆች። እያንዳንዱ ኤምባሲ የምትሰራ ከኤምባሲ ጋር የምትገናኝ ነጋዴ ምናምን ሰው ምታስመጣ ምናምን ምታስጨርስ ባለሀብት ባለሱቅ ጠቅላላ ንክኪ ያለ ሁላ የዘራትን ማጨድ አይቀር። እናንተው ገላችሁ፣ እናንተው ታናፋላችሁ። እናንተው አስገድላችሁ፣ እናንተው ታናፋላችሁ። ከዚህ በኋላ ደግሞ እንተያያለን። የሞጋው በትር በማን እንደሚብስ እንተያያለን። ገላችሁ ነፍስ ይማር እኮ አይደለም ያላችሁት። የሚገርመው ነገር ነፍስ ይማር የሚል ቃል የለውም እዚህ ላይ። የሚያሳዝነው ነገር ጭራሽ ነፍስ ይማር የሚሉትን ልጆች ያደኑ ትግሬዎቹ ያደኑ ቀጣይ ተረኛ አንቺ ነሽ አርፈሽ ተቀመጪ ምናምን ከ የመጨረሻ ከመራውጣቸው በቴንሽን እንቅልፍ ከማጣታቸው የተነሳ እንደዚህ ይያሉ ነው። አንተ እናንተ ማለት ነው ሰው ምታስቆሙ ከሆነ ፀሐይ ትቆማለች 9 ሰዓት ላይ ማለት ነው። እናንተ ማለት ነው ልብ ኖሯችሁ እኔን ምታስቆሙኝ ከሆነ ፀሐይ 9 ሰዓት ላይ ትቆማለች። ላይክ እና ሼር የሚያደርጉት ልጆች እየዞራችሁ እየተከታተላችሁ በውስጥ መስመር ከመትልኩ ለምን ሐሳባችሁን በግልጽ አትናገሩም? ላይቭ ቪዲዮ ወጣችሁ ይለይላችሁና ገና እንጨርሳችኋለን እያላችሁም ነው እየጻፋችሁም ነው ገና እንለቃቀማችኋለን ብላችኋል። እናንተ ከእንደዚህ አይነት ፉከራ ውጪ ጓዳ ተደብቆ ከበሮ እየደለቁ ከመፎከር ውጪ ፍለፊት በታሪክም አርጋችሁ ታጣቁም ሽንታሞች ስለሆናችሁ ማለት ነው። ከመጤፍ ማትቆጠሩ ብናኞች ያገሬ ቡግንጆች እና አሁን ከመደንገጣቸው የተነሳ ኤርትራውያን ወንድሞቻችን ናቸው አሁንም ማለት ነው እኛ ከነሱ ጋር እንሆናለን የትግራይ ህዝብ ንቃ ዋንኛው ጠላታ አማራ ነው አሉት። የሆነ ነገር ሲከሰት አማራ ላይ ነው የሚደነፉት ትግሬዎቹ ጠቅላላ። አማራ ላይ ነው የሚደፉት ነፉት። አክቲቪስቶቻቸው ባህር ዳርና ጎንደር ለጠቅላይ ሚኒስትሩ የተጠየቀውን ጥያቄ አበዱ፣ የመጨረሻ አበዱ። የድንበር የማንነት ጥያቄ እና ደግሞ ከማንነት ጥያቄ በላይ የሚቀድም ምን አለ ወዳጅ? ከማንነት የሚበልጥ ምን ጥያቄ አለ? ከተወለዱበት ካደጉበት አያት ቅድመ አያቶች ከኖሩበት ቀይ ላይ ከመፈናቀል ውጪ ከድንበር ውጪ ምን አለ ማንነት? የድንበርና የማንነት ጥያቄ ሲሆን ምናን ብሎ ያስቆልጣሉ ንዳኔል ብራኔ ማለት ነው። ይሄ ገብረ ኪዳን ደስታ የሚባል የእንጨት ሽበት የነሱ ምሁራቸው የዓለም ግን እውሩ የዓለም እውሩ የነሱ ምሁሩ ገብረ ኪዳን ደስታ የሚባል ያልታደለ የእንጨት ሽበት ሽማግሌ አለ። ትግሬ መሰባሰብ አለበት። 17 ዓመት ታግለን ያመጣነው ስልጣን ለማንም መበተን የለብንም እያለ ነው። እነሱ እንደዚህ ናቸው። ስለዚህ ከዚህ በኋላ በጓደኝነት ሻይ ቡና ገረመሌ የምትል የዋ ኢትዮጵያዊ ሁሉ የወንድም ደም የማይጎፈንን የወንድም ደም የማይቆጭ አሁንም እየተዛተብ ያለው አንተ ላይ ነው። እኛ ከመሞት በስተቀር መግደል የማንችል ከመሞት በስተቀር መግደል የማንችል እንደነሱ የመልስ ምት መስጠት የማንችል ድኩማኖች ተደርገን እስከ መቼ ድረስ ነው የምንቆጠረው? ያበቃል፣ አብቅቷል። በእርግጠኝነት
የከፋው የመልስ ምት ይጀመራል እየተጀመረም ነው ፊት ከመንሳት ይጀምራል ሂልከዚ ከማለት ይፈልጋል ውሻ ከማለት ይጀምራል ድምጽ ነው ያሰማው ነብሮ ድምጽ ነው ያሰማው ለፍትህ ነው የጮህ ለዲሞክራሲ ነው የጮህ ለእኩልነት ነው የጮህ በድምጽ ነው የጮህ ድንጋይ ወረወረባቸው አልተቆሰባቸው እነዚህ እርኩሳን ግን ባክ ዝም በል ትግሬ ትግሬ ተባለ አድዋ አድዋ ተባለ ለኔ አንድ ነው አብቅቻለሁ ይሄን ነገር ለምን ደስ ሲለው አይውልም ምን አገባኝ ነኝ በእነሱ ነው የሚብሰው ምን አገባኝ ነኝ የቱ ጋር ነው ህዋትነት ትግሬ ልዩነቱ የቱ ጋር ነው የቱ ጋር ነው ስለዚህ አያገባኝም ነኝ ንጹህ ኢትዮጵያዊ ነኝ ካለ ይውጣና ይናገር እንጂ እኔ አሁን እዛ ጋር መመራመርበት መፈላሰፍበት ነገር የለም ህዋት ማለት ትግሬ ብዬ በመናገር የሚደሰት ሆነ በደም ይደሰት እላለሁ የትግሬ ሽፍታ የትግሬ ወረበላ የትግሬ ደመጣጭ የትግሬ ባንዳ የትግሬ እርኩስ እላለሁ እዛ መትለዩትን እና ራሳችሁ ለዩዛ ምን አገባኝ ነው ወገኔ ተለይቶ ነው እንደሚገደለው ወገኔ እኮ በደሞ ነው እየተጨፈለቀ ያለ አማራ በመሆን እኮ ነው እየታረድክ እየተገረፍክ ያለው እየታሰርክ ያለው ኦሮሞ በመሆን እኮ ነው ደቡብ በመሆን እኮ ነው ማንን ለዩነኝ ሲገሉ ሲያስሩ ሲያሰድዱ የትም ቦታ ላይ እነሱ ናቸው የሚገኙት እንግዲህ ሲዘርፍ መታየው ትግሬው ነው የዋታ ባል ይሁን አይሁን እኔ መታወቂያውን አላሳየኝ ምን አገባኝ ነው ምን አገባኝ ነው ቢሆን ባይሆን ምን አገባኝ በሰራው ወንጀል ላይ ግን ትግሬ ነው የሰራው የትግሬ እርኩስ ይባላል የትግሬ አረመኔ የትግሬ ሌባ የትግሬ ደመጣጭ እያልኩ ቀጥላለሁ እስከ መጨረሻው ወንድ ሆነ ያስቆመኛል እዛ መትለዩትን ይሄ ትትና ምናምን ያላችሁ ሰዎች አትምጡ እዚህ ጋር አትምጡ ምታስቋልጡ ምትስኮረመሙ ሰዎች አትምጡ አያገባኝም እኔ ጨከን የሚል ሰው ነው ፈልገው ኮስተር የሚል ኢትዮጵያዊ ነው ፈልገው ደም የሚጎፈን ነው የወንድሙ ሞት የሚያመው እንጂ አይ እነሱ ምናምን ምናምን ምን አገባኝና ነው እንደ ሽንኩርት መመደበው ምን አገባኝ እዛ ይለያዩ ይነዛው ይከፋፈል ነናን አሉ እነሱ አለን አላሉ ከወገን ጋር ነን አላሉ ሰው ሲሞት አዝነናል አላሉ እንዴ ስንሞት እየጨፈሩብን የትኛው ጋ ነው ያልጨፈረ ያየው ካንተ ጋር ገንዘብ ያዋጣ ለተፈናቀሉ የረዳ ሰባዊነት የተሰማው ሰልፍ ይወጣ የተቃወመ አይተ ተቃለ ከሁለት ከሶስት በላይ ለነሱም ዜግነት እንሰጣቸዋለን ኢትዮጵያዊ የሚል አይተ ተቃለ እዛ ታፍነው ነው ተባለ ውስጥ ላይ ዲያስፖራ ላይ ምን ሆነ ጠግበው ሚሊዮነር ሀብታሞች አይደሉ እንዴ እሚያናፋው በዲያስፖራ ላይ ያለው ትግሬ አይደለም ወይ በላይ ቪዲዮ የሚሞልጨን ትግሬ አይደለም ወይ ኦሮሞ አማራ ያለ ጀነራላይዝ አርጎ የሚሳደበው ትግሬ አይደለም ወይ የትግሬ ወሮ መላር ነው ሁሉም አይደለም ነው ያልሆነው መች ወጣ ያልሆነውን አሳየኛ አሉ ሁለት ሶስት አራት ሊኖር ይችላሉ እነሱን አይወክሉም ማንንም አይወክሉም እንዴ ስዶች አይደሉ እንዴ እነዚህ እዛ ታፍኖ ነው ያላችሁ ታሽቀብጡላችኋላችሁ እዚህኛውስ ምን ሆኖ ነው አውሮፓ አሜሪካ እስራኤል ምን ሆኖ ነው እዚህ እንደ አሸን አረሉ እንደ እዚህ አንድ ከኛ ጋር ሰልፍ የሚወጣ አንድ የሚያመው ሰው አለ እንደ እዚህ የለም አሜሪካስ ሁለት ሶስት ሊኖር ይችላል አውሮፓስ የለም ስለዚህ ምንድን ነው የምታሽቋልጡ ምንድን ነው የምትሽኮረመሙት መቻሉ እነሱ ያላሉትን ነገር እናንተ ምን ቤት ናችሁ እነሱ የሌለባቸው ንርራይ ንጽህና አንተ ማለት ነው አንድ ልኮ ሊሆን ይችላል እንደዚህ ሊሆን ይችላል ይልና በእናት ስለ ራስ ላለመሞት ፍትህ ለማግኘት ላለመሰደድ ነፃ ለመውጣት ብቻ አስብ ያልበላን አትከክ እነሱ ክክልኛ ላሉ ተመችቷቸዋል ምን አግብቶ ትፈተፍታል አልጠሩ ስለ አረክላቸው አያመሰግኑ እኔ እኮ እንደዚህ አይነት ማስቋለጥ ነው የሚያመኝ እንደዚህ ስራ እንደዚህ አስመሳይ እየተከፈለ እዚህ ጋር የምትመጣ ሁሉ ማለት ነው ስነ ስርዓትህን ያዝ እዛው እዛው እላለሁ አንዳቸውም ማለት ነው በሰባይነት ጉዳይ ላይ ወጥተው የሚመሰክሩ እንደ ሰው ትክክለኛ አስተሳሰብና አይምሮ ያላቸው አላጋጠሙኝም በለው ፍለጠው ቁረጠው እሰይ ነው የሚሉት አማራ ቁጥር አንድ ጠላት አሁንም አማራ ላይ እየተነሱ ናቸው ምንም ልዩነት የለውም ተጋሩ ብለው በጋራ መግለጫ እያወጡብን
በአክቲቪስቶቻቸው አማካኝነት እያቀረሹብን በሽማግሌዎቻቸው አማካኝነት መልእክት እየተለዋወጡ አሁንም ማለት ነው ዘርፊያው ተጣጥፎላል። አንተ እዚህ ጋር እንትን አለ እላለሁ። የትግሬ ወሮ በላ የትግሬ ደደብ የትግሬ ደመጣ ጭላለ ንጹህ ካለ ራሱ ስራው ያውጡ አያገባኝም። እኔ ስለነሱ ምንም አያገባኝም። ይቅርታ አድርጉልኝ። በቃ ደም አይጎፈንናችሁም እንዴ? ምንድነው? ቆይ ማሽቀበት ምንድነው? አሁንም ሻይ ቡና ስትባል እኮ ና እኔ ምንም ውስጥ የለውበት ምናምን ይልሃል ይልሃል። እንዲህ እያሉ ነው የሚግቱ። አይ ትንሽ ናቸው፣ ትንሽ ፐርሰንት ምናምን። ቆጠረልኛ ስንት እንደሆኑ የእኛ ቆጣሪዎች አስመሳይ። ይሄ ትግል ነው አሁን? ስማ፣ ኢትዮጵያዊነት ከክብሩ ማማ ላይ ሲወጣ ሁላችንም ነፃነታችንን ስንጎናጸፍ እነሱም የዘራዋትን ሳቃጨዱ በኋላ የዛን ሰዓት ላይ እንደ ሰው መነጋገር እንጀምራለን። እስከዛ ግን አታሽቋልጡ፣ አታሽቋልጡ፣ እዚህም አትምጡ። ይህ አስመሳይነት ነው፣ ከንቱ ትህትና፣ የትም የማያደርስ የአስተሳሰብ ድውይነት ነው። እንኳን ህወሓት ምናምን የምትሉት እኔ ህወሓትም ወያኔም ኢህአዴግም አልልም። ይቅርታ አርጉ። ለምን ሰንኮፉ መዥገሩ የትግሬ ወሮ በላ ነው፣ የትግሬ ደመጣጭ ነው፣ የትግሬ ነፍሰ ገዳይ ነው፣ የደደብ ሽፍቶች። እንኳን እነሱ አረና የተባለ ደነዝ ፓርቲ፣ አረና ማለት የቀረና ፓርቲ ማለት ነው። የሚገርመው ነገር ስለ አማራው አንድ ነገር የለም። ከአማራው ስለተነቀለው ማሽን፣ ከአማራው ስለተወሰደው ሃይድሮኤሌክትሪክ ፓወር፣ የአማራ ክልል ከአማራ ክልል ላይ ማለት ነው ከደብረ ማርቆስ በኢትዮጵያ ውስጥ ትልቁን የድንጋይ መፍጫ ማሽን ሲወስዱ፣ እንደገና ደግሞ ከሰቆጣ በጣም የሚገርማችሁ የቴሌቪዥን ማሰራጫ ነበር። የኢትዮጵያ ቴሌቪዥን መብረቅ መታው፣ ጌታቸው ሽፈራው ነው ይህን የዘገበው። መብረቅ መታው ተብሎ ከለሩ ወደ ብላክ ኤንድ ዋይት ሲቀየር፣ የሰቆጣ ማሰራጫ ግን ማለት ነው ከለር ነበር የሚያሳየው። ከለር ነበር የሚያሳየው። እሱን ነቅለው ወደ ትግሬ ወስደውታል። ከጎንደር ጀነሬተር፣ ከአማራ ክልል ምን ያልተነቀለ ያልተፈነቀለ ነገር አለ? ምን ያልተወሰደ ነገር አለ? የአማራ ደን እየተጨፈጨፈ ለትግራይ ችፑድ ፋብሪካ ግብአት ነው የሚውለው። ችፑድ ፋብሪካ ከተፈለገ አማራ ክልል ላይ መሰራት አይችልም? ጫካው የአማራ አንድ ዛፍ የላቸው፣ ትግሬ አንድ ዛፍ የለው። ነገር ግን ጫካው የአማራ ነው፣ ችፑድ ፋብሪካው ትግራይ ነው። ከአማራ ያልተወሰደ ነገር የለም። ከአማራ ክልል ጀነሬተሮች፣ የሆስፒታል እቃዎች፣ ትልልቅ ፕሮጀክቶች፣ የድንጋይ መፍጫ ማሽኖች፣ ተነቃቃይ ተሰካኪ ድልድዮች፣ ምን ያልተወሰደ ነገር አለ? ይኸው አሁን ጎጃም ላይ መርጦ ለማርያም ላይ ተገጣጣሚ ድልድይ በጠራራ ፀሐይ ዘርፈው ሊሄዱ ሲሉ በጎጃም በበላይ ዘለቀ ልጆች ነው የተረፈው። እነሱ እዚህ ጋር ሌላ ነገር ያደረጉና ዘርፊያቸውን ያጣጥፋሉ። ይሄን ሁሉ ነገር ሳያመው ምን አለ አረና የሚባል የቀረና ፓርቲ በምርጫ ተወዳድረን ብናሸንፍና ትግራይን ብንመራ ከአማራ ክልል የሚመጣውን ጫት እናስቀረዋለን አለ። ከአማራ ክልል ወደ ትግራይ የሚመጣው ጫት ሆን ተብሎ የትግራይን ወጣት ለማደንዘዝ የተፈለገ ነው። የትግራይን ሕዝብ ለማደንዘዝ ነው አማራ የሚልክብን ጫቱን። ስለዚህ ከአማራ ክልል ከባህር ዳር የሚመጣውን ጫት እናስቆማለን ያለው መግለጫው የአረና የቀረና ፓርቲ የናብራ ደስታ ፓርቲ። እኔ በጣም ነው ያፈርኩት። ከአማራ የሚነቀለውን ማሽን እናበረታታለን፣ ከአማራ የሚነቀለውን ተገጣጣሚ ድልድይ እንወስዳለን፣ የአማራን ሃይድሮ ኤሌክትሪክ ፓወር እንወስዳለን። በአማራ ክልል 9 ወንዞች አሉ። ነገር ግን 9 ወንዞች ሃይድሮ ኤሌክትሪክ ፓወር ለአማራ ክልል አንድ ጠብ የሚል አንድ ሜጋዋት አያመነጩም። ለትግራይ ክልል ግን መብራት ያበራል። 9 ወንዝ አለው። የአባይ ልጅ ውሃ ጠማው እንደሚባለው አይነት 9ም ለልማት አልዋሉም፣ ለሃይድሮ ኤሌክትሪክ ፓወር አልዋሉም። ትግራይ ትበራበታለች በአማራ ክልል ወንዝ።
ባህር ዳር ላይ የሚበቅለው ጫት በጣም በሚያሳዝን ሁኔታ የሚያከፋፍለው ትግሬ ነው። የአማራ መሬት በጫት እንዲወረር ሆን ተብሎ ሲደረግ እዛ ህግ ወጥቶ ጫት እንዳይበቅል ጫት እንዳይቀም ህግ ወጥቷል። ትግራይ ውስጥ የሚያከፋፍሉትና ሀጎስ በአማራ መሬት ላይ መሬት ወስደው ጫት የሚያለሙትና ሀጎስ የሚያከፋፍሉትና ሀጎስ የሚያስቀሙትና ሀጎስ የሚጠቀሙትና ሀጎስ። ነገር ግን ከአማራ ክልል የሚመጣው ወደ በቀሌ የሚመጣው ጫት ሆን ተብሎ አማራ የላከብን ትግሬን ለማደንዘዝ የተባለ እንዲህ ናቸው። እንግዲህ ይኸውልህ ከአማራ ክልልስ የተነቀለው ማሽን የሄደውስ ማሽን የሄደውስ ሆስፒታል የሄደው ፋብሪካስ የሄደው ድልድይስ የሄደው ጀነሬተር የሄደው የድንጋይ መፍጫ ማሽን የሄደው ቴሌቪዥን ማሰራጫ እሱስ በሌብነት በዝርፊያ የሄደውስ እሱን ስትመልሱ ጫቱን ምናልባት ይቆም ይሆናል። እኛ ሂድም ወደ ትግራይ ይሄዳል ምናልባት እንዲበቅልም እንዲደረግም አንፈልግም። የለውም አማራ በባህሉም ያልነበረ በጣም በጣም በተስፋፋ መልኩ በአንድ ጊዜ እንዲያጥለቀልቅ ተደርጎ እንጂ ባህር ዳር ላይ የጎጃም ህዝብ የጫት ሐራራ የለበትም። የጎንደር ህዝብ የጫት ሐራራ የለበትም። ሰሜን ሸዋማ ጭራሽ አያውቀው። እናንተ የአማራን ህዝብ ለማዳከም ሐሽሽና ጫቱ ሲሆን አማራ ክልል ላይ እንዲሆን ታደርጋላችሁ። ገዳም ላይ ሳይቀር ደሴቶቹ ላይ ሳይቀር ሐሽሽ የምታበቅሉ ጉዶች አይደላችሁ እንዴ? ከናይጄሪያ ጋር ከውጭ ባለሀብቶች ጋር እየተመሳጠራችሁ አርሶ አደሩን ማለት ነው የልማት ተጠቃሚ እንድትሆን ሞዴል እያላችሁ አይቶት የማያውቀውን ዘር ለሙከራ ነው ለፋብሪካ ነው ብላችሁ እያዘራችሁ አስመርታችሁ ሐሽሽ የምነግዱ ባለስልጣን አላችሁ አይደል እንዴ? ይሄን ነገር ተስማሚ አየር ንብረቱ አማራ ክልል ላይ ነው። እዛ ክልል ላይ ዘር ሰጣችሁት ለፋብሪካ የሚፈለግ ነው ለመድኃኒት የሚፈለግ ነገር ነው ብላችሁ ሐሽሽ መሆኑን የማያውቁ አርሶ አደሮች ጋር እየገባችሁ ገንዘብ እየከፈላችሁ አስመርታችሁ ተወስዶ የለ እንዴ ባለስልጣኖች? አማራ ክልል የእናንተ ሐሽሽ ማብቂያ ነው፣ ጫት ማብቂያ ነው። ስለዚህ ምንድን ነው የፈሲታ ተቆጥታ ነው የሚባለው? ራሳ ጅራፍ ራሱ ኧረ እኔ እነዚህ ጥጋብ እኮ ነው የሚገርመኝ። ህወሓት ይባሉ ያው ናቸው፣ አረና ይባሉ ያው ናቸው፣ ቀረና ይባሉ ያው ናቸው። እነዚህ ሰዎች እኮ ጤነኞች አይደሉም፣ ጤነኞች አይደሉም። የሚያም ነገር ነው ያላቸው። በጣም አረፍ ልበል ቆይ። እነዚህ ሰዎች እያሉ ይቅርታ አድርጉልኝ ብያቸዋለሁ። እኔ ያመልጠኛል ብያቸዋለሁ። ስድብም ልሳደብ እችላለሁ። በጣም ኢሞሽናል የሚያደርጉት ነገር በጣም ያስጠላል። እኔ እንደዚህ አይደለም፣ ባህሪ እንደዚህ አይደለም። ጮኬ የማልናገር ልጅ እኔ፣ ስድብ የሚባል ነገር ማለቅ ልጅ ነኝ። እድሜ ለፖለቲካ፣ እድሜ ለሀገሬ፣ እድሜ ለጉግማን ጉጎች። ስለዚህ ስድቡ ምናምን ነገር ይቅርታ አድርጉልኝ። እኔ ያመልጠኛል፣ ሌላ ነገር አያምልጠኝ። ጸልዩልኝ እንጂ ይሄ ሊያመልጠኝ ይችላል ብያለሁ፣ ተናግሬያለሁና ሌላ ነገር አምልጥ በሉ እንጂ ይሄኛው ለኔ ብዩዩ አቃተኝ አቃተኝ። በጣም ነውረኞች ናቸው፣ ያናዳሉ በጣም። እና ካሁን በኋላ ቀጣይ ተረኛ አንተ ነህ እያሉ እንትናቸው አሳቀኝ፣ በጣም በጣም አሳቀኝ። እኔን ቀጣይ ተረኛ አንተ ነህ እንደፋለን ስለተባለ ደግሞ እምናቆም አቁም አሉ። እኔ እኮ እነዚህ ሰዎች አቁም የሚለውን ቃል ይወዱታል። እኛ የውሸት ንስሐ አባቴ እጮሃለሁ እጮሃለሁ፣ አግዘኝ አላልኩ። ለምንድን ማሮር፣ ለምንድን ማረር ለማለት ብለህ ነው? እስቲ አስተካክለው፣ መጀመሪያ ስምህን አስተካክለው። እንግሊዘኛው ይቅር፣ በአማርኛው ሞክረው። እና ምን ለማለት ነው? አቁም ይለዋል። ይሄ ቪዲዮ አቁም አለበለዚያ እኔ እኮ አቁም ብዬ ማቆም ምናምን በጣም ይወዳሉ ነው ሰዎች። ንስሐ አባት ተብዬ ነግሬያቸዋለሁ ባለፈው። እኔ አላወቅኩም ገና፣ እዚህ ሀገር መምጣቴ ነው። ንስሐ አባት ያስፈልገኛል። ሰውን የጠቆምን ጥሩ አባት ስንላቸው ለካ ቤቱን የተሳሳት ነው። እኛ ፎቅ አላቸው እዚህ ቤተክርስቲያን ውስጥ ኪዳነበት ፎቅ ላይ ነው የሚኖሩት። ሲንክ አላቸው
መርከብ የሚያክል አልጋ አላቸው ዲሽ አላቸው ምን አላቸው ኮምፒውተር አላቸው ሶፋ አላቸው ምን አላቸው ምንኩስና መሆኑ ነው እንግዲህ ያገር ቤት መነኩሴና እነዚህ መነኩሴዎች ካነጻጸርክ እ በቃ ገረል ትገባለህ ብቻ ይሄ ይቅር እና አቁም አቁም ይላል አቁም አቁም ይላል አሁንም አቁም ይላል እኛኛው ሰውዬ እኔ አላውቅም ትግሬ ማናቸው አላውቅምና አላውቅምና አቁም ብያለሁ ምንድነው አቁም ብያለሁ ምንድነው ካላቆም ካቆማለሁ አሉ እንግዲህ እኔ አላቆም መርሶ አቁሙ ከፈለጉ አልኳቸው በኋላ ላይ ለካ ትግሬ ናቸው እና